ሰላም እንዴት ናችሁ ኒና ነኝ ዛሬ ለጥምቀት የሰራውትን ዶሮ ግን ያልፖሰትኩትን ከዚ ትዝ ሲለኝ እንዴ ቪዲዮ አለኝ ብዬ የፖሰትኩትን ዶሮ ነው ማሳያችው ይህንን ትልቅ ድስት የገዛትኝ ከአሮጌ ተራ ነው ባህሪ ላይ አሮጌ ተራ አለ ይህ የምታዩት ድስት ጠንካራ ቆንጆ ነው ግን በሶስት ብር ብቻ ነው የገዛትኝ ለሚቀጥለው ያንን ቦታ ሄጂ ስለማሳያችሁ ብዙ አትልፎ ለማንኛውም ሽንኩርቴን ከትፌ ዶሮን ከቅለለ በኋላ እንደዚህ ሲል ማቴም ከጎን ጠጃለ ሆይ ምክንያቱም ዶሮን የሚያበራክተው ቲማቲም እንደሆነ ጓደኞች መክረውኛል እንጂ ኔ እንኳን ቲማቲም አላደርግም ዶሮ ሳራ ከዛ እንደዚህ ከቁለለ በኋላ ነጭ ሽንኩርትና ዝንጅብል አደረግኩበት ከዛ አቁላላውተኝ ምክንያቱም ብዙ በርበሬ የለኝም ያለኝ ትንሽ በርበሬ ነው ያ ብዙዎቻችን አረብ ሀገር ድሮ ብዙ አልጫወጡ ስለበላ ራስተናል መሰልኝ በርበሬ ስለዚህ ነው ያደርኩት እንዲህ ጥቁር ቅመም አድርኩኝ እናቴ ጥቁር ቅመም ለቀይ ጥሩ ነው ትላለች እና ጥቁር ቅመም አድርጌ ጥቁር አደረኩበትኝ ተክተክ እያለ ከዛ በኋላ በኋላ እንደዚህ ቀስ ያርኩኝ ያመሳሰልኩኝ አቁላላውቲኝ ማለት ነው በነገራችን ላይ ዶሮ ከባዱ ስራ ሁላችንም የምናቀው መቼስ ይሄ ወሬ ለእናቷ ምጣ አስተማሪች ነው የሚሆኑብኝ የአረብ ሀገር ዶሮ በጣም ፈታኝ ነው እናቴ እናንተ ልብልት እናገኛለን ብላችሁ የምትፈልጉት ከሆነ በጣም ችግር ነው በዛ ላይ እንዲ ቾፍ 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 ብላችሁ ማሰብ በጣም ችግር ነው በጣም አቆራረጡ ከባድ ነው በቃ እንትን ሳልለው ፍርስርስረስት ይላል አሁን ይሄ እንዴት ሆኖ ነው የሚወጣው የሚለው አሳስቦ ነበረ እግዚአብሔር ይመስገን ጥቂት አካሎቶቿ ብቻ የዶሮቿ ጣፍተው ምሳሌ እግር ምናምን ምናምን እንደምንም ለማግኘት ሞክረናል ግን አብዛኛው ማለት ይቻላል የዶሮ አካሉ ጠፍቷል ከመረቁ ጋር ያውም እንዴ ተጠንቅቄ ቀስ እያልኩ አማስዬ ማለት ነው ከዛ እንዲ አድርጌ ካቁላለሁኝ በኋላ ዶሮዌን እንደዚህ በንጹ አድርጌ አጥቤ እንደዚህ ነው ያጠብኩት ሆነት ጌታ እንዲ ያጠብኩት ከዛ ጨመርኩኝ ማለት ነው ያው ዶሮዌን ከጨመርኩኝ በኋላ ሁላችንም እንደምናውቀው መከለሻ እና ቅቤ አድርጌ ጨርሻለሁ የረሳውት ካል ፉርሽ ባትሉኝ ጓደኞቼ ዶሮች ይጣፍጣል ብለውኛል። ያው እነሱ እጅግ በጣም ጎበዝ ስለሆኑ ለአንቺ ምንም አደለም ብለው ሰባት ከስር ሰጥተውኛል ተስፋልኝ አለኝ አትሊስት ዶሮ መስራት እችላለሁ የሚለውን ነገር አውቅ ያለሁኝ ቅቤውን የገዛውትኝ ይሄ አዲስ ፉድ ስታፍ ይባላል ባህሬን ውስጥ ለምትኖሩ ቆንጆ ቅቤ ግዙላት ግዟት ፋይናሌ እንዲሆናል